ሄ ጋይስ ታጀበ ጸጋ ነኝ ከሪለርን ዩቲዩብ ቻናል። ሶ በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ፣ እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ሶ ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ሶ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ በአዲስ ቻፕተር ነው የተመለስኩት። ሶ ዛሬ የምናየው ስለ አርጊመንትድ ሪያሊቲ ነው። ሶ ቻፕተር 5 እንደምናውቀው ኢመርጂንግ ቴክኖሎጂ ማለት ነው። ስለ አርጊመንትድ ሪያሊቲ ነው የሚያወራው። ሶ አርጊመንትድ ሪያሊቲ ምንድን ነው? ለምን ይጠቅመናል? ስፔሻሊ በአሁኑ ሰዓት ቴክኖሎጂ ቤዝድ ወርልድ ማለት ነው ለምን ይጠቅመናል? ምክንያቱም አሁን ላይ እያንዳንዱ ቴክኖሎጂ ቤዝድ ካምፓኒዎች ማለት ነው ስራቸውን በተለያየ መንገድ ለመስራት እና ለማቃለል ወደዚህ ቴክኖሎጂ ሺፍት እያደረጉ ነው። እና ይሄ ቴክኖሎጂ ምን አይነት ነው ጥቅሞ ያለው ምን አይነት ጥቅም አለው የሚለውን የምናይ ይሆናል ማለት ነው። ኦኬ ሶ እዚህ ቻፕተር ላይ የምናየው እንግዲህ ምንድን ነው ኢንትሮዳክሽን ቱ አርጊመንትድ ሪያሊቲ ኦር ኤአር የምንለው ማለት ነው። ኢንትሮዳክሽን ቱ ቨርቹዋል ሪያሊቲ ቪአር ማለት ነው። ሚክስድ ሪያሊቲ ዘ ዲፈረንስ ቢትዊን ዶስ ስሪ ሪያሊቲ አርጊመንትድ ሪያሊቲ ቨርቹዋል ሪያሊቲ ኤንድ ሚክስድ ኤአር ማለት ነው። ዘ ቤኔፊት ኦፍ ኦል ዶስ ቲንግስ ማለት ነው። ኤንድ ኦልሶ አፕሊኬሽን ኤሪያ ኦፍ አርጊመንትድ ሪያሊቲ አስ ዌል አስ ቨርቹዋል ሪያሊቲ አስ ዌል አስ ሚክስድ ሪያሊቲ ማለት ነው። ሶ እዚህ ቻፕተር ላይ እነዚህን ቶፒኮች ከበር የምናደርግ ይሆናል ማለት ነው። ሶ መጀመሪያ ወደ አርጊመንትድ ሪያሊቲ ወደሚለው እንሄዳለን ማለት ነው። ኦኬ ሶ እንግዲህ አርጊመንትድ ሪያሊቲ፣ ሚክስድ ሪያሊቲ ደግሞ ቨርቹዋል ሪያሊቲ የሚባሉት ምን አይነት ቴክኖሎጂዎች ናቸው የሚለውን ስናይ እነኚህ ቴክኖሎጂዎች ምን ይባላሉ? ኢመርሲቭ ቴክኖሎጂዎች ይባላሉ። ኢመርሲቭ ቴክኖሎጂ ሶ አርጊመንትድ ሪያሊቲ ዋን ኦፍ ዘ ቤስት ኦር ዘ ሌተስት ታይፕስ ኦፍ ዘ ኢመርጂንግ ኦር ኢመርሲቭ ቴክኖሎጂ ማለት ነው። ሶ ዘ ኔም ኢንዲኬትስ ኢመርሲቭ ሚንስ ዊ ሃቭ ቱ ኢመርስ ዊ ሃቭ ቱ አድ ሳም ኮምፒውተር ጀነሬትድ ኦር important things in order to clarify about the real world or in order to enhance the real world in order to improve the functionality of the real world or in order to create more understanding about the users for the real objects ማለት ነው። so the real object to and real object in order also sun real object በተለያየ መንገድ ለመግለጽ ከፈለግን እነኚህን ቴክኖሎጂዎች መጠቀም እንችላለን ማለት ነው። ሶ ፋር ዳዝ ሚን ኢመርሲቭ ቴክኖሎጂ የሚለውን ስናይ ኢመርሲቭ ቴክኖሎጂ ዩዝድ ፎር ክሪኤቲንግ ኦር ኤክስቴንዲንግ ዘ ሪያሊቲ ማለት ነው። ሪያሊቲን ኤክስቴንድ ለማድረግ አንድ ሪያሊቲ ምን ማድረግ ነው? ኢንሃንስ ለማድረግ የሚጠቅመን ቴክኖሎጂ ነው ማለት። በተለያየ መንገድ ኢንሃንስ ማድረግ እንችላለን። ሶ ዲስ ኢዝ ደን ባይ ኢመርሲንግ ዲጂታል ኮንተንትስ ማለት ነው። ሶ ዲጂታል የሆነ ኮምፒውተር ጀነሬትድ የሆነ ኮንተንት ሊሆን ይችላል። ቶታሊ ዊ ካን ክሬት አርቲፊሻል ኢንቫይሮንመንት ማለት ነው። እስፔሻሊ ኢን ዘ ኬዝ ኦፍ ቨርቹዋል ሪያሊቲ ማለት ነው። ሶ ይሄ ኢመርሲቭ ቴክኖሎጂ የሚባለው ጀነራሊ ምንድን ነው? ሪል ኦብጀክቱን ምን ለማድረግ ነው? ኢንሃንስ ለማድረግ ወይ ደግሞ ሞር አንደርስታንዲንግ እንዲኖራቸው ዩዘሮች እንዲኖራቸው በተለያየ አይነት መንገድ ክሬት ማድረግ ማለት ነው። ኦር ደግሞ ቶታሊ ኮምፒውተር ጀነሬትድ የሆነ ኢንቫይሮንመንት ፈጥረን ሰዎች እዛ ኢንቫይሮንመንት ላይ በቃ ኢንጆይ እንዲያደርጉት ፊል እንዲያደርጉት ማለት ቤታቸው ነው ያሉት ሪሊ ስናስበው። ነገር ግን ይሄ ቨርቹዋል በሆነ ወይ የተለያየ ቴክኖሎጂ ይህም ሊሆን ይችላል ኦር ኤኒ መዝናኛ ሊሆን ይችላል ኦር ኤኒ ኤኒ አርቲፊሻል ወርል ክሬት አድርገን ሰዎችን በዛ መንገድ ማዝናናት እንችላለን ማለት ነው። ሶ ይሄ ኢመርሲቭ ቴክኖሎጂ የሚባለው እንደዚህ አይነት ነገሮችን ለመስራት የሚጠቅመን ነው ማለት ነው። ሶ ጀነራሊ ሶስት አይነት ኢመርሲቭ ቴክኖሎጂዎች አሉ። አርጊመንትድ ሪያሊቲ አለ፣ ይሄ ቨርቹዋል ሪያሊቲ አለ፣ ሚክስድ ሪያሊቲ ኤንድ ኦልሶ ኤክስቴንድድ ሪያሊቲ የሚባል መጥቷል። የእነዚህ የሶስቱም እንትኖች ማለት ነው ኮምባይን ተደርጎ የመጣ ኤክስቴንድድ ሪያሊቲ የሚባል ቴክኖሎጂ አለ ማለት ነው። ሶ ኢመርሲቭ ቴክኖሎጂ ማለት እነኚህን ሶስቱን
ቴክኖሎጂዎች የያዘ ነው ማለት ነው። ሶ አሁን ወደ አርጊመንትድ ሪያሊቲ እንሄዳለን ማለት ነው። ሶ እንግዲህ አርጊመንትድ ሪያሊቲ ማለት ኢዝ ኤ ቴክኖሎጂ ዛት ፕሮጀክት ኦር ዲጂታል ኮንተንትስ ኦን ዘ ቶፕ ኦፍ ዘ ሪል ወርልድ ማለት ነው። ሶ ሪል ወርልድ አለን። ሶ እዛ ሪል ወርልድ ላይ የተለያዩ ኮንተንቶችን ዲጂታሊ ጀነሬትድ የሆኑ ኮንተንቶችን አድ ማድረግ ነው። ሶ ይህን አድ ለማድረግ ምን ምን አይነት ነገሮች ያስፈልጉናል? ምን ካየን የተለያዩ ሄድሴት ማውንትድ ዲስፕላይ ሄድሴቶች አሉ፣ ወር ደግሞ እንደ አይ ግላሶች አሉ። ሶ የተለያዩ ዲቫይሶች አሉ እንግዲህ በተለያየ ካምፓኒ ዲቨሎፕ የተደረጉ ማለት ነው። ሶ በእነሱ አማካኝነት የተለያዩ ነገሮችን አድ ማድረግ እንችላለን ማለት ነው። ወር እነሱን ስናጠልቃቸው ደግሞ ስንለብሳቸው ሌላ የሆነ ኮምፒውተራይዝድ የሆነ ጀነሬትድ የሆነ ኮንተንት ሬል ኦብጀክቱ ላይ ለምሳሌ አንድ ኤግዛምፕል ማንሳት እንችላለን። እዚህ ጋር ስናፕቻት እንደምጠቀሙ ተስፋ አድርጋለሁ። እና ስናፕቻት ላይ ምናደርጋለን? ፎቶ ስንነሳ ለምሳሌ አይግላስ አድ ያደርግልናል፣ ወይ ደግሞ ይህ ጸጉር፣ ወይ ደግሞ ጺም፣ የተለያዩ ኮምፒውተራይዝድ ጀነሬትድ የሆኑ ኮንተንቶችን አድ ያደርጋል እናንተ ላይ ማለት ነው። ፎቶ ስትነሱ ሶ ሪል ኦብጀክት አለ። ሪል ኦብጀክቱ እናንተ ናችሁ፣ ግን እዛ ሪል ኦብጀክት ላይ የሆነ ሳም ኮምፒውተር ጀነሬትድ የሆነ ኮንተንት አድ ማድረግ ነው ማለት ነው። ሶ የአድ ስናደርግ ምንድን ነው ሞር ፈን እናደርጋለን፣ ኖር ደግሞ ሞር ሪላክስ እናደርጋለን፣ ኖር ደግሞ የእኛን ኢቨን የሌለንን ነገር አመቶ ይጨምራል ማለት ነው። ሶ ኮምፒውተር ጀነሬትድ የሆኑ ነገሮችን ማድረግ ነው አድ ማድረግ ማለት ምን ላይ ሪል ኦር ደግሞ ፊዚካል ኦብጀክቱ ላይ ማለት ነው። ሰው ለምሳሌ ቤታችሁ ቁጭ ብላችሁ የሆነ ነገር አመታችሁ ወይ ደግሞ እንደ ልበላችሁ እንደ አንበሳ ሊሆን ይችላል፣ ኦር ደግሞ ኤኒ እንደ ቶይ ሊሆን ይችላል። እናንተ ጋር አመቶ ቢቀመጥ ነገር ግን ቤታችሁ ምንም ነገር የለም፣ ግን ያን ዲስፕላይ ኦር ሄድ ማውንት ዲስፕላይ ስትለብሱት እንደዚህ አይነት ነገሮችን አመቶ ያደርጋል ማለት ሰው። ሪል ኦብጀክቱ ላይ እናንተ ቤታችሁ ውስጥ ምንም የለም፣ ነገር ግን ያን ስትለብሱት የሆነ ኮንተንት ጀነሬትድ አድርጎ ይጨምራል ማለት ነው። ሶ ይሄ ነው 100% ሪል ወርልድ አለን። ሶ እዛ ሪል ወርልድ ላይ የተለያዩ ኮንተንቶችን ሞር ኢንሃንስ ለማድረግ ሞር ክሬቲንግ አንደርስታንዲንግ ፎር ዩዘርስ ኦር ቱ ክሬት ስሙዝ ኢንቫይሮንመንት ኢን ኦርደር ቱ ሪላክስ ኢን ኦርደር ቱ ኢንጆይ ኦን ዳት ሪል ኢንቫይሮንመንት ማለት ነው። ሶ ይሄ አርጊመንትድ ሪያሊቲ የሚባለው የተለያዩ ዲጂታል ኦር ደግሞ ኦቨርሌይ የሆኑ ኮንተንቶችን ሪል ኦብጀክቱ ላይ አድ በማድረግ ለዩዘሩ የተለያየ አንደርስታንዲንግ መፍጠር ነው የዚህ የአርጊመንትድ ሪያሊቲ ዋና ዓላማው ማለት ነው። ሶ ሌላኛው ምንድን ነው ይሄ አርጊመንትድ ሪያሊቲ የሚባለው ለምሳሌ ዘ ሜቶድ ኦፍ ኢንቴግሬቲንግ ኦር ሚክሲንግ ደ ሪል ኦብጀክት ዊዝ ቨርቹዋል ኮንተንትስ ለምሳሌ ይሄ ሆስፒታሎች ጋር ስትሄዱ አሁን መንገድ ላይ ሙቭ እያደረጋችሁ ከሆነ ሆስፒታሎች ጋር ሲደርሱ ዲስ ኢዝ ሆስፒታል ኦር ዲስ ኢዝ ሱፐርማርኬት ኦር ዲስ ኢዝ ኤኒ ኮንተንት ጀነሬት ያደርጋል ማለት ነው። ሶ ቢልዲንግ ኦር ዲስ ኢዝ ዲስ ቢልዲንግ ኦር ዲስ ኢዝ ዲስ እያለ የሆኑ ኮምፒውተራይዝድ የሆኑ ጀነሬት የሆኑ ነገሮችን አድ ያደርጋል ቢልዲንጎች ላይ፣ መንገዶች ላይ፣ ሆስፒታሎች ላይ፣ ወር ደግሞ ሬስቶራንት ላይ፣ ወር ደግሞ ሾፒንጎች ላይ ስንሄድ እንደዚህ አይነት ነገሮችን ዲስፕላይ እያደረገ ለዩዘሩ ሞር ኢንፎርሜሽን ክሬት ማድረግ ነው፣ ሞር አንደርስታንዲንግ እንዲኖረው ስለዛ ነገር። ስፔሻሊ ይህ የማናውቀው ቦታ ስንሄድ እንደዚህ አይነት ነገርን ከተጠቀመ ምንድነው ለእኛ ሞር አንደርስታንዲንግ ይኖረናል ስለዛ ቦታ ማለት ነው። ስለዚህ ኮምፒውተራይዝድ የሆኑ ጀነሬትድ የሆኑ ኮንተንቶችን ኦቨርሌይ እያደረገ ሆስፒታል ከሆነ ይሄ ሆስፒታል ነው፣ ይሄኛው ሱፐር ማርኬት ነው፣ ይሄኛው ሬስቶራንት ነው እያለ ኦር ይሄኛው ኤርፖርት ነው እያለ እንደዚህ አይነት ነገሮችን ዲስፕላይ ያደርግልናል ማለት ነው። ልክ እንደ ጂፒኤስ ትራክ እያደረገ እንደዚህ አይነት ነገሮችን ጀነሬት ያደርጋል ማለት ነው። ሶ ይሄ ቴክኖሎጂ በጣም አሪፍ እና ተመራጭ ቴክኖሎጂ ነው ለወደፊቱ ሁሉም ነገር በዚህ የሚሰራ ኢቨን እነኝ እነ ፌስቡክ እነ ትዊተር እና የተለያዩ ቴክኖሎጂ ፕሮቫይደሮች እንደዚህ አይነት ነገሮችን እየፈጠሩ እና እንደዚህ አይነት ነገሮችን እየጠቀሙ ነው ያሉት አሁን ላይ ማለት ነው። ሶ ኤአር ዘ ፎርም ኦፍ ኢመርጂንግ ቴክኖሎጂ ዛት አለው ዩዘርስ ቱ ኦቨርሌይ እንዳልኳቸው ኮንተንት ነው ኦቨርሌይ የሚሆነው ኦር ጆይን የኮምፒውተር ጀነሬትድ ኮንተንት ኢን ዘ ሪል ወርልድ ማለት ነው። ሶ ሪል ወርልድ ላይ አሁን አንድ ህንፃ አለ። ህንፃው የምናየው ሪል ኦብጀክት ነው። ሶ ግን እዛ ኦብጀክት ላይ ምን አይነት ህንፃ እንደሆነ ሬስቶራንት ካለው ሬስቶራንት አለ፣ ወር ደግሞ ሾፒንግ ካለው ሾፒንግ አለ፣ ወር ደግሞ
ሆስፒታል ከሆነ ሆስፒታል አለ እያለ እንደዚህ አይነት ሞር ክሬት ጀነሬትድ ኮምፒውተር ጀነሬትድ የሆኑ ነገሮችን አድ ያደርጋል ማለት ነው። ሶ ይሄ ሞር ለእኛ አንደርስታንድ ኒሮል ስፔሻሊ ለቦታው አዲስ ከሆነ በዛ መንገድ ቦታውን ስለ ቦታው ኢንፎርሜሽን ማግኘት እንችላለን ማለት። ሌላኛው ምንድን ነው ስፔሻሊ እነኝህ ሪቴይለር የሚባሉ ሰው ደግሞ ኦንላይን ሾፒንግ ፕሮቫይደሮች እንደዚህ አይነት ነገሮችን አፕላይ እያደረጉ ነው። ለምሳሌ እናንተ ቤታችሁ ሆናችሁ ለቤታችሁ ምን አይነት ሶፋ ወይ ደግሞ ምን አይነት ወንበር ወይ ደግሞ ምን አይነት ነገር እንደምትፈልጉ ምን ያደርጋል ማለት ነው፣ ያሳያል ማለት ነው። እናንተ ቤታችሁ ላይ ሆናችሁ ነገር ግን ቤታችሁ ሶፋ የለም ወይ ምን ነገር የለም፣ ግን ኮምፒውተር አፕሊኬሽኑን በመጠቀም ያን ቤታችሁ ላይ ምን ሊመስል እንደሚችል ኢቨን ዳይሬክሽኑ ሙቭ እያደረግን እየቀያየርን ማየት እንችላለን ማለት ነው። ይሄ በጣም ደስ የሚል ነገር ነው። ኢቨን ከመግዛታችን በፊት ለእኛ ቤት ሲዩት ያደርጋል ወይ ደግሞ አያደርግም የሚለውን ወርፊት ያደርጋል ወይ አያደርግም፣ ለእኛ ይሆናል ወይ አይሆንም የሚለውን ከመግዛታችን በፊት እንደዚህ አይነት ቴክኖሎጂዎችን በመጠቀም ሞር አንደርስታንዲንግ ይኖራል። ሌላ ልብስ ለመግዛት ከፈለጋችሁ ልብስ ከመልበሳችሁ ከመግዛታችሁ በፊት እናንተ ላይ ፊት ያደርጋል አያደርግም፣ ምን ሊመስል ይችላል አያደርግም የሚለውን የተለያየ እንትን እየመረጣችሁ በዛ ቴክኖሎጂ መሰረት ምን ማድረግ ይቻላል ማለት ነው። ኮምፒውተር ጀነሬት የሆነ ኮንቴንቶችን አድ በማድረግ በዛ አይነት መንገድ ፊገር አውት ማድረግ ወይ ደግሞ ቼክ ማድረግ እንችላለን ከመግዛታችን በፊት። ስለዚህ ይሄ ቴክኖሎጂ በጣም ደስ የሚል ቴክኖሎጂ እና አሁን ላይ በጣም ተመራጭ የሆነ ቴክኖሎጂ ነው ማለት ነው። ሶ አግመንትድ ሪያሊቲ 100% ኢዝ ኖት ፉሊ ኢመርሲቭ ማለት ይሄ ማለት ምንድን ነው? ይሄ 100% ኮምፒውተር ጀነሬትድ የሆነ ቴክኖሎጂ አይደለም፣ ሪል ኦብጀክት አለን። ጀስት አዲንግ ሳም ኮምፒውተር ጀነሬትድ ኦን ደ ፊዚካል ወርልድ ኦን ዲ ሪል ኦብጀክት ላይ ማለት ነው። ሪል ኦብጀክት ላይ የሆነ ነገር ነው አድ የምናደርገው እንጂ ለምሳሌ እንዳልኳችሁ ሾፒንግ ላይ ወንበር ደግሞ ሶፋ ቼክ ማድረግ ከፈለጋችሁ እናንተ ቤታችሁ ናችሁ፣ ምንም ነገር የለም ቤታችሁ ላይ። እንግዲህ ቤታችሁ የምንለው ሪል ኦብጀክት ነው ማለት ነው፣ ፊዚካል ኤንቫይሮንመንት ነው ማለት ነው። እዛ ፊዚካል ኤንቫይሮንመንት ላይ ያን ሄድስ ማውንትድ ዲስፕላይ በመጠቀም ደግሞ አፕሊኬሽኑን በመጠቀም እኛ ቤት ላይ ምን ሊመስል ይችላል ብለን ዲዛይኑን መስራት እንችላለን ማለት ነው። ይሄ ነው ጀስት ኢስ ኖት 100% ፉሊ ኢመርሲቭ ጀስት ዊ ሃቭ ቱ አድ ሳም ኮምፒውተር ጀነሬትድ ኮንተንትስ ኦን ደ ፊዚካል ወርልድ ማለት ኦን ደ ሪል ኦብጀክት ማለት ነው። ሶ ዲስ ኢዝ ኖት ቶታሊ ኮምፒውተር ጀነሬትድ ቴክኖሎጂ ማለት ነው። ሶ ይህ ቴክኖሎጂ በብዙ ብዙ ኤሪያዎች ላይ ልንጠቀመው እንችላለን። ኤጁኬሽን ላይ መጠቀም እንችላለን። ሆስፒታሎች ላይ መጠቀም እንችላለን፣ ወይ ደግሞ ይሄ ሄልዝ ኬር ሴክተሩ ላይ ምክንያቱም ብዙ ጥቅም ስላለው ማለት ነው። ኤጁኬሽኑ ላይ እንዳልኳችሁ ለተማሪዎች ሞር ተማሪዎች ሲማሩ በዚህ ቴክኖሎጂ በመታገዝ የሪል ኦብጀክቱን ኦር ደግሞ ምን ሊመስል እንደሚችል ኦር ደግሞ የሆነ ነገር አድ ቢያደርጉ ምን ሊመስል ይችላል የሚለውን ሞር ለተማሪዎቹ አንደርስታንድ ለማድረግ ይጠቅመናል ማለት ነው። ሶ ሆስፒታል ላይ ኢቨን ሆስፒታል ላይ ለምሳሌ ዶክተሮች፣ ሰርጂኖች ኦር ስፔሻሊ ሰርጂኖች ይህን ሰርጂካል አክቲቪቲውን ከመስራታቸው በፊት ትሬን ያደርጋሉ መጀመሪያ ላይ ብታይ። ምክንያቱም ይሄ ቴክኖሎጂ ያን እንትን ሰርጂካል የሚሰሩትን ኦብጀክት ኦር ደግሞ ቦዲ ሊሆን ይችላል በተለያየ አይነት መንገድ ስሪዲ ማፕ በሆነ ወይ እያሳየ የቱ ጋር ፕሮብለሙ ሀፕን እንደሆነ የቱ ጋር ሰርጂካል አክቲቪቲውን መስራት እንዳለባቸው መጀመሪያ ትሬን አድርገው በመግባት ብዙ ነገሮችን መስራት ይችላሉ ማለት ነው። ስለዚህ ሞር ይህን አፕሊኬሽን ኤሪያ ኦፍ አግመንትድ ሪያሊቲ ኤንድ ቨርቹዋል ሪያሊቲ የሚለውን ወደፊት ከዚህ ቪዲዮ በኋላ በሌላ ቪዲዮ የምሰራላችሁ ይሆናል። ሶ ይህ ቴክኖሎጂ በጣም አሪፍ እና ተመራጭ የሆነ ቴክኖሎጂ ነው በአሁኑ ሰዓት። ኢቭን ትልልቅ ካምፓኒዎች እንደ ፌስቡክ እንደነ አማዞን ኢቭን ይሄ ኦንላይን ሾፒንግ ፕሮቫይደሮች ኦንላይን ጀነራሊ ይሄ ኦንላይን ፕላትፎርም ያላቸው ሰዎች ወይ ደግሞ ካምፓኒዎች እንደዚህ አይነት ቴክኖሎጂዎችን በመጠቀም ሞር ለዩዘሩ ብዙ አይነት ነገሮችን ፕሮቫይድ እያደረጉ ልክ እንዳልኳቸው እንደ ስናፕቻት ማየት እንችላለን። ስናፕቻት አሁን በጣም ፈን የምናደርግበት ነው። የተለያየ አይነት ነገር አድ እናደርጋለን። ፎቶ ለምሳሌ ፎቶ ስንነሳ እንደዚህም ሊሆን ይችላል፣ እንደ አይ ግላስ ሊሆን ይችላል፣ እንደ ፀጉር ሊሆን ይችላል። ኢቨን ፀጉር እያላችሁ እናንተ መላጣ ያደርጋል፣ ደግሞ መላጣ ከሆናችሁ ፀጉር ያደርግላቸዋል። እና ሳም ኮምፒውተር ጀነሬትድ የሆኑ ኮንቴንቶችን አድ በማድረግ ሞር ሪላክስ እንድናደርግበት ኢቨን ይሄ ቴክኖሎጂ ይሄ
ለምሳሌ ቨርቹዋል ላይ ሞር የምናየው ይሆናል እንጂ ይሄ ጌም ኢንተርቴንመንቱ ላይ ራሱ በጣም ብዙ አይነት ፈን የምናደርግባቸውን ጌሞች ኢቨን ቤታችን ሆነን ስቴዲየም ውስጥ ሊሆን ኳስ እያየን እንደሆነ ቲንክ እናደርጋለን ማለት ነው። ሶ ይሄ እንደዚህ አይነት ቴክኖሎጂዎች ይሄ ኢመርሲቭ ቴክኖሎጂ የሚባለው በጣም ብዙ ነገሮችን እያመጣ እኛ ሞር ፈን እንድናደርግ ኢንተርቴን እንድናደርግ የሚያደርገን ቴክኖሎጂ ነው ማለት ነው። ሶ ይሄ ያኛውን ቨርቹዋል ሪያሊቲ ግን በሌላ ቪዲዮ እንሰራላችሁ ይሆናል። ሶ ይሄ ለዛሬ ያየነው አርጊመንትድ ሪያሊቲ ነው። ሶ አርጊመንትድ ሪያሊቲ እንግዲህ ሪል ኦብጀክት አለን፣ ከዛ ሪል ኦብጀክት ላይ ሳም ኮምፒውተር ጀነሬትድ የሆኑ ኮንቴንቶችን አድ በማድረግ ሞር አንደርስታንዲንግ እንዲኖረን ኢቭን ይሄ እንዳልኳችሁ ሙቭ ስናደርግ እንደ ኦቨርላይ የሆኑ ኮንቴንቶችን ቢልዲንጎች ላይ፣ ሆስፒታሎች ላይ፣ ሬስቶራንቶች ላይ ሾፒንጎች ላይ እና ኦቨርሌይ እያደረገ ዲስ ሆስፒታል ዲስ ሬስቶራንት ዲስ ሾፒንግ ምናምን እያለ ሞር አንደርስታንድ እንዲኖረን የሚያደርገን ቴክኖሎጂ ነው ማለት ነው። ሶ ዲስ ኢዝ ኦል አባውት አርጊመንትድ ሪያሊቲ። ኔክስት ቪዲዮ ዊል ሲ አባውት ዲ ቨርቹዋል ኤንድ ሚክስድ ሪያሊቲ ማለት ነው። ሶ ለዛሬ ያለን ይሄ ነው። ቪዲዮን ከወደዳችሁ ሳብስክራይብ፣ ላይክ፣ ሼር አድርጉት። ኔክስት በሌላ በቨርቹዋል ሪያሊቲ የምንመለስ ይሆናል። እስከዛው ሰላማችሁ ይብዛልኝ። ባይ ባይ።